በአየር ንብረት ለውጥ ሳቢያ የሚመጣውን ጉዳት ለማስቀረት የአረንጓዴ አሻራ ልማትን ዘላቂ ማድረግ ይገባል ተባለ። አረንጓዴ ልማት ለዘላቂ ብልጽግና በሚል መሪ ሀሳብ በድሬዳዋ ከተማ የፓናል ውይይት እየተካሄደ ይገኛል። ውይይቱን የተከታተለችው ዘጋቢያችን ቤተልሔም ሰለሞን ተጨማሪ መረጃ ልትሰጠን በቀጥታ መስመራችን ላይ ትገኛለች። ቤተልሔም፣ እንደምን ለሻለ በውይይት መድረኩ የተነሱ ሀሳቦች ምንድን ናቸው? አመሰግናለሁኝ ሀብታሙ። እንግዲህ ቀደም ሲል አንተም እንዳነሳኸው በዛሬው ዕለት በድሬዳዋ ከተማ እየተካሄደ የሚገኘው የአረንጓዴ ልማት ለዘላቂ ብልጽግና በሚል መሪ ሀሳብ እየተካሄደ ያለው የፓናል ውይይት በርካታ ምሁራን የተሳተፉበት፣ እንደዚሁም ደግሞ የሚዲያ አካላት፣ የሕዝብ ተወካዮች ምክር ቤት አባላትና ጥሪ የተደረገላቸው የተለያዩ እንግዶችም የተገኙበት ነው ማለት ነው። እንግዲህ በዋናነት በዚህ መርሃ ግብር ላይ በተለይም ደግሞ ሁላችንም እንደምናውቀው በዓለም አቀፍ ደረጃ የአየር ንብረት ለውጥ መከሰት ጋር ተያይዞ የሚከሰቱ ችግሮችን ከቅርብ ጊዜያት ወዲህ በተለይ ከፍተኛ ጉዳት እያስተናገዱ እንደሆነ እየተመለከትን ነው እና ኢትዮጵያ ደግሞ በተለይ ከ2011 ዓ.ም ጀምሮ እያሳካችሁ ባለው የአረንጓዴ አሻራ የዘመቻ መርሃ ግብር በርካታ በቢሊየን የሚቆጠሩ ችግኞች ተተክለዋል። የነዚህ ችግኞች መተከል ደግሞ የአየር ንብረት ለውጥን ከመከላከል አኳያ እንደዚሁም ደግሞ እሱን ከመቋቋም አኳያም ውጤት የታየባቸው እንደሆኑ በፓናሉ ውይይቱ ላይ ሲነሱ ነበረ ማለት ነው። እንግዲህ በዚህ ፕሮግራም ላይ ተገኝተው የመክፈቻ ንግግር ያደረጉት በምክትል ከንቲባ ማዕረግ የመንግስት ተጠሪ አቶ ኢብራሂም የሱፍ ምንድን ነው ያሉት? እሳቸው የአረንጓዴ አሻራ ልማት በሀገራችን ኢትዮጵያ ቅንጦት ጉዳይ አይደለም፣ የህልውናችን ጉዳይ ነው ሲሉ አንስተዋል። እንግዲህ ከዚህ ባለፈ በተለይ ደግሞ የአፈር ጥበቃን ስራ ከመስራት ባለፈ በአረንጓዴ አሻራ ዘመቻ በሚሰሩ ስራዎች ደግሞ በተለይም ደግሞ ራስን የመቻል እንደዚሁም ደግሞ የስራ እድል ለወጣቱ የመፍጠር ሁኔታዎችም በስፋት ባለፉት ዓመታት የተሰሩበት እንደሆነም እንደዚሁ ሲያነሱ ነበረ። ከዚህ ባለፈ እንግዲህ በስፋት ሌላው ሲነሳ የነበረው ምንድን ነው፣ በተለይም ድርቅን መቋቋም የሚችሉና ለማህበረሰቡም ደግሞ ጠቀሜታ ያላቸው ችግኞች ናቸው በተለየ ሁኔታ ትኩረት ተሰጥቷቸው ሲጸድቁና ሲተከሉ የነበረውና እነሱ ላይ ትኩረት መሰጠቱም ደግሞ እንደዚሁ የተረጂዎችን ቁጥር ከመቀነስ አኳያ ሰፊ ስራ ተሰርቶበታል ተብሏል ማለት ነው። እንግዲህ በዋናነት ይህ መድረክ ያዘጋጀው የኢትዮጵያ ዜና አገልግሎት ነው። እንግዲህ በዘንድሮ ዓመት ብቻ 11ኛ የፓናል ውይይቱ እንደሆነ በመድረኩ ላይ ሲነሳ ነበረ ማለት ነው። ከዚህ አንጻርም እንግዲህ የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ አቶ ሰይፈ ደርቤ ምንድነው ሲያነሱ የነበረው በዋናነት ይህን ፓናል ማዘጋጀት ያስፈለገበትን ምክንያት በንግግራቸው ላይ ሲጠቅሱ ማለት ነው፣ እንግዲህ በየዓመቱ የአረንጓዴ አሻራ መርሃ ግብር ዘመቻ በየዓመቱ ይካሄዳልና ዘመቻውን ከማካሄድ ባለፈ ግን ማህበረሰቡ የአረንጓዴ አሻራ ልማት የሚያመጣቸውን መልካም አጋጣሚዎች እንደዚሁም ደግሞ ጥቅሙን ተረድቶ በጋራ ርብርብ ማድረግ እንዲያስችለው ግንዛቤ መፍጠርንም ያለመ ነው እያሉ ሲያነሱ ነበረ ማለት ነው። እንግዲህ ሌላው በዚህ የፓናል ውይይት ላይ ከበርካታ ዩኒቨርሲቲዎች የመጡ ምሁራንም በተለይ በአየር ንብረት ለውጥና ተጽዕኖ ዙሪያ እንደዚሁም ደግሞ በአረንጓዴ አሻራ ልማት ላይ በርካታ ጥናታዊ ጽሁፎችን ሲያቀርቡ ነበረ ማለት ነው። ከነዚህ ጥናታዊ ጽሁፎች ባሻገር ደግሞ ከግብርና ሚኒስቴር የመጡት አቶ ፋኖሴ እንደዚሁ በተለይ ኢትዮጵያ ባለፉት ዓመታት በመጀመሪያው ምዕራፍ የመጣችባቸውን የአረንጓዴ አሻራ መርሃ ግብር ስኬቶችን ሲያነሱ ነበረ። እንግዲህ በዚህ ስኬት ላይ በተለይ ደግሞ ባለፉት 4 ዓመታት ከተነሳው መካከል ማለት ነው እንግዲህ ኢትዮጵያ አሳካዋለሁ ብላ የያዘችው በተለይ በመጀመሪያው ምዕራፍና በሁለተኛው ምዕራፍ 50 ቢሊዮን ችግኝን መትከል ነው ብለዋል። እስከ 2018 ዓ.ም ድረስ ባለው ጊዜ ውስጥ ማለት ነው። እስካሁን በአራቱ ዓመታት ከ2011 ጀምሮ ባለው እስከ ባለፈው ዓመት ድረስ ማለት ነው ወደ 32 ቢሊዮን የሚያልፍ ችግኝ እንደተተከለም አንስተዋል። ስለዚህ 50 ቢሊዮን ለመድረስ ብዙም የሚያዳግት እንዳልሆነ ሲያነሱ ነበረ። በዚህ ረገድ ደግሞ የማህበረሰቡም ጥቅሙን ተረድቶ የሚያደርገው ርብርብም እንደዚሁ የሚደነቅ እንደሆነ አንስተዋል ማለት ነው። እንግዲህ ባለፈው ዓመት ብቻ በተለይ ከ500 ሚሊዮን በላይ ችግኞች በአንድ ጀንበር የተተከሉበት እንደሆነም እንደዚሁ ሲያነሱ ነበረ። ከዚህ አንጻር በተለይ ዘንድሮ በ2016 ዓ.ም ደግሞ ትኩረት ይደረግባቸዋል በአረንጓዴ አሻራ
ዘመቻ መርሃ ግብር ብለው ያነሷቸው የትኩረት ሐሳቦች አሉ። እንግዲህ ከነዚህ መካከል የደንና ዘርፈ ብዙ ጠቀሜታ ያላቸውን 40-60 የሆኑ ችግኞችን ተለይተው እንዲተከሉ ማድረግ በተለየ ሁኔታ ትኩረት የሚሰጠው ነው ብለዋል። ከዚህ ባለፈ እንግዲህ ኢትዮጵያ በየአመቱ በመቶ ሚሊዮን የሚቆጠሩ ችግኞችን በአንድ ጀንበር ብቻ ትተክላለች። ነገር ግን በድንቃድንቅ መዝገብ ላይ ስሟ የመስፈሩ ነገር እስካሁን ድረስ ምንም ተጨባጭ ውጤት እንዳላመጣ አንስተዋል። ይህንን ለመስበርና በዓለም አቀፍ ደረጃ በድንቃድንቅ መዝገብ ላይ ስሟ እንዲመዘገብና በዚህም እንድትጠራ ለማድረግ ደግሞ ሰፊ ስራ እንደሚሰራም አንስተዋል። ሌላው ከ20 ሀገራት በላይ በተለይ የአፍሪካ ሀገራት ማለት ነው የሚሳተፉበት የአረንጓዴ ግንብ ዘመቻ ነው። እሱም እንግዲህ የኢትዮጵያን ጨምሮ ሌሎችም ሀገራት ተጠቃሚ የሚሆኑበት ሰፊ የአረንጓዴ ችግኝ ግንብ የሚሰራበት በተለይም ደግሞ ኢትዮጵያ ይህንን የዘመቻ መርሃ ግብር በአርአያነት የምታሳካበት ስለሆነ ሌሎችም የአፍሪካ ሀገራት ይህንን ተከትለው የሚሰሩበት እንደሆነ አንስተዋል ማለት ነው። ከዛ ባለፈ በሶስት ክልሎች ላይ ደግሞ በአባይ ተፋሰስ ላይ የሚተከሉ ችግኞች አሉ። በተለይም ደግሞ የአፈር መሸርሸርን እንደዚሁም ደግሞ ግድቦች በደለን እንዳይሞሉ ማድረግ የሚያስችል ለእነሱ የሚመጣ ስራም በስፋት በዚህ ዓመት ትኩረት እንደሚሰጥበት አንስተዋል ማለት ነው። እንግዲህ ውይይቱ አሁንም ቀጥሎ እየተካሄደ ነው የሚገኘው ማለት ነው። ሌሎች መረጃዎችን ደግሞ ወደ በኋላ ላይ ለአድማጭ ተመልካቾቻችን የምናደርስ ይሆናል። ለሰዓቱ ያሉ መረጃዎች ግን እነዚህ ናቸው። አመሰግናለሁ። አረንጓዴ ልማት ለዘላቂ ብልጽግና በሚል መሪ ሀሳብ በድሬዳዋ ከተማ እየተካሄደ የሚገኝን ውይይት በተመለከተ ሪፖርተራችን ቤተልሔም ሰለሞን በቀጥታ መስመራችን ተገኝተሽ ስላደረሽን እናመሰግናለን። መልካም ጊዜ ይሆንልሽ።